ሰላም እንዴት ናችሁ? አሁን የምናየው ምንድነው HTML ፋይል እንዴት ክሬት ማድረግ እንችላለን። ሁለት ወይዎችን ላሳያችሁ። አንዱ ቀጥታ ዴስክቶፓችሁ ትሄዱና አዲስ ፎልደር ትከፍታላችሁ ነው። ከዛ እዛ ላይ ኒው ቴክስት ዶክመንት ሁሉም እዚህ ጋር ያለው ስሙን ታጠፉና index.html ትወጣላችሁ። ይሄ ጀነራል ስም ነው። index.html ብላችሁ ትከፍቱና ቀጥታ ወደ ቪዥዋል ስቱዲዮ ኮድ ትሄዳላችሁ። ከዛ እዚህ ጋር ሶስቱ ጨረት ያሉበት ፋይል ኦፕን ፎልደር እዛ ክሬት አድርገን ስለሆነ የከፈትነው ኦፕን ፎልደር ትሉታላችሁ። ከዛ ዴስክቶፕ ላይ ነበረ ዴስክቶፕ ከዛ HTML የሚል ፋይል ፎልደር ነው የከፈትኩት። HTML እዚህ ጋር ሰሌክት ፎልደር ያን እዛ ፎልደር ላይ ያሉትን ፋይሎች ይከፍትልኛል። index.html የሚል ፋይል ነበረ እሱን ከፈተልኝ ማለት ነው። ይሄ አንዱ ወይ ነው መክፈት የምንችልበት። ሌላኛው ወይ እንዴት ነው መክፈት የምንችለው? እዚሁ ቪዥዋል ስቱዲዮ ኮድ ላይ መተን እዚህ ጋር ሶስቱ ጨረት ፋይል ኦኬ ኒው ፋይል ኦር ኒው ቴክስት ፋይል ከዛ እዚህ ጋር እንደገና እንመጣና ፋይል ሴቭ አስ እንለዋለን። አሁን እዚህ ጋር እንዲሁ ምን አይነት ፋይል እንዲሆን የምንፈልገው ፋይል ኔምን እናስቀምጣለን። index.html አንድ ኤግዚስት አድርጓል ነው የሚለው ሪፕሌስ ማድረግ እንችላለን። ከዛ ያው እሱ ጋር index.html ሆነ። ይሄ ግን አሁን ፎልደር አልያዘልንም። እዚሁ ቪዥዋል ስቱዲዮ ኮድ ላይ ነው ተከፍተው። ስለዚህ ይሄ እንደገና መጥተን ፋይል ራንደምሊ ነው እሱ ፎልደር ውስጥ የፈለገውን ፎልደር እኛ የምንፈልግበት ፎልደር ውስጥ መክተት አለብን። እዚህ ጋር እንመጣለን ፋይል ታች መጥተን ሴቭ አስ እንለዋለን። ከዛ የምንፈልግበት ፎልደር ውስጥ እንከተዋለን። ለምሳሌ እዚህ ጋር HTML ልበልና እዚህ ጋር HTML ልበልና ሴቭ ሪፕሌስ ላድርገው የተመሳሳይ የሆነ ስሙ ነው ልበልና እዚህ መለያ ነገር እንሰጠው ሴቭ እለዋለሁ ማለት ነው። አሁን የት ፎልደር ውስጥ እንዳለ አውቃለሁ። እኔ ራሴ ፎልደር መርጬ ስላስገባሁት ማለት ነው። ይሄ መጀመሪያ እንዴት ክሬት ማድረግ እንደምንችል ነው። HTML ፋይል እንዴት ክሬት ማድረግ እንደምንችል ነው። አመሰግናለሁ።